ሰላም ሰላም፣ የዚህ ቻናል ተከታታዮች እንዴት ቆያችሁኝ? ቆይታ ሰላም ነው። ዛሬ በአዲስ ሀሳብ ተገናኝተናል። ይህም ሀሳብ ትንንሽ ጥቂት ጥቂት የሆኑ ልምዶች እና ትልልቅ ለውጦች ልምድ ላይ እናተኩራለን። ልምድ ሲቀየር ህይወት ይቀየራል። ቅዱስ ማር ይስሐቅ እንደሚለው ፊር ዩር ሀቢትስ ሞር ዛን ዴመንስ ይላል። ከሰይጣን በላይ ልምድህን ፍራው፣ የምትፈጥረው ልምድ ፍራው ይላል። ልምድህን መቀየር ምን ያህል ቫሉ እንዳለው ደግሞ ጄምስ ክሊር አቶሚክ ሀቢት የሚለው መጽሐፉ ላይ ሲናገር፣ ዛሬ 0.1% መቀየር ከቻልክ የዛሬ ዓመት 37.78% መቀየር ትችላለህ ይላል የሀቢት ኤክስፐርቱ ጄምስ ክሊር። እና ዛሬ ልምዶቻችንን እንዴት መቀየር እንደምንችል ጥቂት በጥቂት ስቴፖችን እናያለን። የመጀመሪያው ስቴፕ ኦርጋናይዝድ መሆን ወይም ደግሞ ፕላን ማዘጋጀት ነው። የዕለት ተዕለት ኑረታችን ላይ ሊሆን ይችላል፣ የሳምንት እቅድ ሊሆን ይችላል፣ ወይ የወር ሊሆን ይችላል፣ ወይ የስድስት ወር፣ የአንድ ዓመት፣ ከፈለግንም እስከ አምስት ዓመት ድረስ ማቀድ እንችላለን። እቅዱን የሚያሳካው ፈጣሪ ነው፣ ግን በዛ በእቅድ ውስጥ እቅዱን ለማሳካት የምትሄዱ እናንተ ናችሁ። ስለዚህ እቅዳችሁን ለማሳካት ግዴታ ዴዲኬሽን እና ኮሚትመንት ያስፈልጋችኋል። እቅድ ካላችሁ እቅዳችሁ ምን እንደሚመስል ስለምታዩት ሌላ የሚይዛችሁ ነገር ካለ ወደዛ አታደሉ። ምክንያቱም እቅዳችሁ ላይ ብቻ ስቲክ ስለምትሆኑ፣ አእምሯችሁ ደግሞ አንድ ነገር ከያዘ ፎከስ ማድረግ የሚፈልገው እዛ ላይ ስለሆነ ወደ ሌላ ቦታ አይወስዳችሁም። እሱን በስነ ስርዓት ትሰራላችሁ ማለት ነው። እቅዳችሁን አውጡ ዴይ ቱ ዴይ። አሁን ለምሳሌ ዛሬ እሁድ ነው፣ ጠዋት ቤተክርስቲያን ወይ ደግሞ መስጊድ ወይ ደግሞ ሌሎች የጸሎት ቦታ ሌሊት መሄድ ትፈልጋላችሁ? ማታ ከመተኛታችሁ በፊት እንደዚህ ያደርጋለሁ፣ ጠዋት ስትነሳ እንደዚህ ያደርጋለሁ፣ ከዛ በኋላ የሚቀጥለው ስራዬ ይሄ ነው፣ ከዛ ሶስተኛው ይሄ ነው፣ አራተኛው ይሄ ነው። የዕለት ስራችሁ ብዙ ጊዜ በዛ ከተባለ ወይ አምስት ወይ ደግሞ አራት መሆን አለበት። ብዙ ከሆነ ሁሉንም ካላከናወናችሁት ድባቴ ውስጥ ትገባላችሁ። አእምሯችሁ ሁሉንም ባለመስራቱ መጸጸት ይጀምራል ማለት ነው። ያ እንዳይሆን እቅዳችሁን ስማርት አድርጉት። ስፔሲፊክ የሆነ ሜዥረብል የሆነ አቴይነብል የሆነ ታይም ባውንድ ያለው ማለት ነው። ይህንንም በሌላ ቪዲዮ ስማርት የሚለውን ራሱን በሌላ ቪዲዮ በጣም ስለሚያስፈልግ አሰራላችኋለሁ። እና በዚህ መልኩ እቅዳችሁን ስታወጡ እቅዳችሁን ስቲክ ታደርጋላችሁ። ደይ ቱ ደይ ልምዳችሁን ካስተካከላችሁ የወሩ መስተካከሉ ኖርማል ይሆናል። ከዛ በኋላ የሚቀጥለው የተስተካከለ ይሆናል። የቀስ እያላችሁ የአምስት ዓመቱንም የአስር ዓመቱንም ያወጣችሁትን እቅድ ሲክ ታደርጋላችሁ፣ ታገኛላችሁ ማለት ነው። ወደ ሁለተኛው ስናልፍ ሁለተኛው የምትሰሩትን ስራ ከመጀመሪያው ቀለል አድርጎ ማሰብ ነው። ቀለል አድርጋችሁ ስታስቡና ነገሩን ኮምፕሊኬት ስታደርጉት አእምሯችሁ የሚያይበት ዳይሜንሽን ይለያያል። አእምሯችሁ በባህሪው ነገራቶችን መሰነጣጠቅና ማግኒፋይ ማድረግ ተፈጥሮ ነው። ማባዛት ልማዱ ነው። ማባዛትና መደመር ነው አእምሮ ውስጥ የሚሰራው። ስለዚህ ያ የምታዩት ነገር ቀላል ሆኖ ከታያችሁ ቀሎ የሚሰራበትን መንገድ አእምሯችሁ መንገድ ይፈጥርላችኋል። ከሰዎች ጋር እንድትገናኙ ሁኔታዎች ያመቻችላችኋል። በአእምሯችሁ ኤሌክትሪካዊ ቁርኝት ማለት ነው። ሰዎች የምትጠይቁበትን ሁኔታ ያመቻችላችኋል። ሰርች አድርጋችሁ የምታገኙባቸውን ኪወርዶች ያገጣጥምላችኋል። ያኔ የምትሰሩበት ነገር እየቀለላችሁ ይሄዳል። ቀለል አድርጋችሁ ስታዩት ማለት ነው። ከበድ አድርጋችሁ ካያችሁት ግን እራሳችሁም ይሄ ነገር ይከብደኛል፣ በየሄዳችሁበት ስለ መክበዱ ነው የምታወሩት፣ ስለ ቻሌንጁ ነው የምታወሩት። ቻሌንጁ ስታስቡ እዛ ውስጥ ኢንደልጅ ማድረግ ወይም ደግሞ ገብታችሁ እራሳችሁን ማዋሃድ ከዛ ጋር መታገሉን ትተውታላችሁ ማለት ነው። በዛ ምክንያት ደግሞ ልምዳችሁ ትንሽ ልምድ ትንሽ ለውጥ የተባለው ፎልስ ይሆናል ማለት ነው። ይፈርስባችኋል። እራሳችሁን የመቀየራችሁ ቴንደንሲ ይወርዳል። ያ እንዳይሆን ቀለል ካለው ትጀምራላችሁ። ለምሳሌ ስናይ ዛሬ በዛሬ መስል ቢውልድ አደርጋለሁ ብለህ ማሰብ የለብህም። ዛሬ አምስት ፑሻፕ ስራ፣ ካልቻልክ ሶስት ስራ፣ ችግር የለውም። ከዛ በኋላ ነገ አምስት ስራ፣ ከነገ ወዲያ ስድስት ወይም ሰባት ስራ። ቀስ እያልክ ማይንድ ሴት እያመነ ሲመጣ
አእምሮ ሰውነትን መግዛት ይጀምራል። ያኔ አንተ በአእምሮ ሰውነት ላይ ስትሰለጥን ቀስ እያልክ 10 15 እያልክ ትሰራለህ። እኔ ለመጀመሪያ ጊዜ ፑሽአፕ ዘዛራ የሰራሁት 7ኛ ክፍል እያለሁ ነበር። 7 ፑሽአፕ ሰርቼ 8ኛው ላይ ወደቅኩ። በሁለተኛው ቀን ሰራሁ። በሁለተኛው ቀን ሄድኩበት። ከዛ ስሄድ ሁሉ ጊዜ ሰራ ነበር። ሁሉ ጊዜ እሰራ ነበር። የሆነ ሰዓት 30 ላይ ደረስኩኝና ከ30 በላይ አልሰራም ብዬ አመንኩኝ። ከዛ በኋላ መሄድ አልቻልኩም ማለት ነው። ግን በቅርቡ ከ6 ወር በፊት ለምንድን ነው ከዛ በላይ መስራት ማልችለው? 50 ሰራው። ከዛ በኋላ አእምሮዬን እያሰለጠንኩ እየሄድኩ እየገፋው ዴይ ቱ ዴይ እየሰራው አሁን በአንድ ጊዜ 75 80 ፑሻፕ ሰራለሁ። ይሄ ራሴን ስትሬንግዝ ለማሳየት ሳይሆን ዴይ ቱ ዴይ ልምድ ማካበታችሁ አእምሯችሁን እንዴት እንደሚቀይረውና ሰውነታችሁን እንዴት ከአእምሯችሁ ጋር ሲንክሮናይዝ እንደሚያደርገው ለማሳየት ነው። ዛሬ መጽሐፍ ማንበብ አትችልም? ችግር የለውም። አንድ ምዕራፍ አንብብ ከአንድ መጽሐፍ፣ አንድ ምዕራፍ፣ አንድ ፔጅ። ከዛ በኋላ ቀስ እያልክ ማንበብ ሱስ እስኪሆንብህ ድረስ አሁን በሄድክበት ሲኩዌንስ ትሄዳለህ ማለት ነው። ደግሞ ደስ የሚለው የአእምሮ ባህሪ አንድ ልምድ በአንድ ዘርፍ ከያዛችሁ ያን ልምድ በሌላ በሁሉም ዳይሜንሽን እንድትወስዱት ያግዛችኋል። ግዴታ በዛ ወይ እንድታዳብሩት ብቻ ኢንፎርስ አያረጋችሁ። ምናልባት የፑሽአፑን እዚህ ጋር ማምጣት ትችላላችሁ። የስፖርቱን እዚህ ጋር ማምጣት ትችላላችሁ። በትዕግስት ነገራቶችን የማከናወንን ነገር እዚህ ጋር ልታመጡት ትችላላችሁ። የዕለት ተዕለት ኑረታችሁ ላይ ይሄን ስትለማመዱ ሌላ ህይወታዊ መስተጋብራችሁ ላይ እየሰለጠናችሁ ትመጣላችሁ። ያን መሰልጠናችሁ ደግሞ ቀስ በቀስ ለውጣችሁ እየሰፋ ይሄዳል ማለት ነው። ዛሬውኑ አንድ ሙሉ ሪሰርች ሰርቼ ጨርሳለሁ፣ አንድ የጀመርኩትን ፕሮጀክት ጨርሳለሁ ከማለት ዛሬ የሪሰርቹን ቻፕተር 1 ወይም ደግሞ ኢንትሮዳክሽን ፓርቱን የመጀመሪያ ፓርቱን አገባድዳለሁ። ስለሱ የሚያግዙ የተወሰኑ 10-15 ሪሰርች ፔፐሮች አነባለሁ፣ ከእነሱ የተወሰነ አይዲያ እወስዳለሁ እያላችሁ ስታስቡ ውጤታማ ትሆናላችሁ። ተማሪ ከሆንክ ዛሬውኑ በዛሬውኑ ሙሉ መጽሐፍ መጨረስ አትችልም። መድበው፣ የተወሰነ ፓርቱን ማንበብ ጀምር፣ የተወሰነ ቦታ መረዳት ጀምር። ከኦብጀክቲቮቹ ተነስተ እነዛን ፖይንቶች ታክል ማድረግ ስትጀምር ቀሪውን ቀስ እያልክ የምትረዳበትን ሲኩዌንስ አእምሮ ራሱ ይከፍትልሃል። ወደ ሶስተኛው እንለፍ። ሶስተኛው ሼጁል ማድረግ ነው፣ ወይም ደግሞ ሰንጠረዥ ማዘጋጀት። ለምትሰሩት ስራ ለየትኛውም ሰንጠረዥ ያስፈልጋል። ለምሳሌ ዛሬ ስፖርት እሰራለሁ ካልኩኝ ስፖርት በስንት ሰዓት እሰራለሁ? ለምን ያህል ደቂቃ እሰራለሁ? ምን አይነት ስፖርቶች እሰራለሁ? ያስፈልጋል የኔ ሰንጠረዥ ማበጀት። ዛሬ ምግብ ኩክ አደርጋለሁ፣ ምን ኩክ አደርጋለሁ? ኩክ ማደርገውን ምግብ እጽፋለሁ። ምን አይነት ኢንግሪዲየንት ያስፈልገኛል? ስንት ሰዓት ነው የምሰራው? ይህንን በምሰራበት ጊዜ ማድረግ ያለብኝ ጥንቃቄዎች ምንድን ናቸው? ምን ምን አይነት ውስጥ የሚጨመሩ ቅመሞች ማዘጋጀት አለብኝ? እነዚህን ሁሉ በዝርዝር ውስጥ ማካተት አለብኝ። ዛሬ ሂሳብ አጠናለሁ። ምንድን ነው ማጠናው? ምን አይነት ነው ማጠናው? ሲሪየስ ነው ማጠናው? ኢንተግሬሽን ነው ማጠናው? ደሪቫቲቭ ነው ማጠናው? የትኛውን ነው ማጠናው? ማጠናው ለስንት ሰዓት ነው? እንዴት ነው ማጠናው? እነዚህን ሼጁል ማድረግ አለብን ማለት ነው። ሼጁል ስናደርግ ሁሉም ነገር ጥርት ብሎ ይታየናል። ጥርት ብሎ ከታየን ደግሞ እዛ ውስጥ ራሳችንን ኢመርስ እናደርጋለን። ኢመርስ ካደረግን እዛ ውስጥ ልናገኝ የምንችለውን ነገር በቀላሉ እናገኛለን። በብዙ ሰዓት ተረድተን ማንጨርሰውን ነገር በቀላሉ ሲክ እናደርጋለን እናገኛለን ማለት ነው። ይህም ማለት ሰንጠረዥ ስትሰሩለት ተከፋፍሉታላችሁ ማለት ነው። ለምሳሌ አንድ በግ ሙሉ አምጥቼ ብሰጥ ዝም ብለህ አትበላውም። እንደ ሸንኮራ አገዳ፣ እንደ ማንጎ አትበላውም፣ ወይም ደግሞ እንደ ሙዝ ልጣ አትበላውም። ትበልተዋል። መጀመሪያ እግሩ የፊት ለፊት እግሩ ይለያል፣ ጀርባው ይገነጣጠላል፣ የኋላው እግሩ ይለያል። ሁሉም ተገንጥሎ ተሰብሮ ተቆርጦ ተበልቶ ነው በየስራው። በሬውን ብታየው ዳዊት፣ ሻኛ ምናምን የታላቅ ታናሽ የተባለ ተከፋፍሎ ነው የሚበላው። ይህንን ወደዚህ ሲስተም ስታመጣው ያለህ ምንድን ነው? ከፋፍሎ ብትንትን ስታደርገው ቀላል ይሆናል ለመብላት።
ይቀላል ይሆናል። አንተ ሞዲያው አኛ ከኛ ካርጋ አላምጣ ታስገባዋለ። እንደዛ ሁሉ ይሄንንም አኛ ከኛ ካርጋ ወደ አምሮ ሚሞሪ ውስጥ ዳውንሎድ ለማድረግ አጭር ፔሪድ እንዲወስድልህ አጭር ፔሪድ እንዲጠይቅ በምን መልኩ ነው ሼጁል ማድረግ ያለብኝ? ምንድነው ማንበብ ያለብኝ? ቅድም ያነሳቸውን ሳይንቲፊክ ፖይንቶች ተከተለ ስቲክ አውት ታደርጋለህ ማለት ነው። እዛ ላይ ኮሚትድ ስትሆን በቀላሉ እዛ ላይ ፕሮዳክቲቭ መሆን ትችላለህ። ይህንን ዴይ ቱ ዴይ ባካበትከው ቁጥር እዛ ላይ ሞር ኤክስፐርት እየሆንክ ትመጣለህ። ከዛ በኋላ ህይወትን ቀለል ታደርገዋል። አራተኛው ዲስትራክት የሚያደርጋችሁን ወይም ደግሞ የሚረብሻችሁ ነገር መቀነስ ነው። እነዚህ የሚረብሿችሁ ነገሮች ይሄ ሳይንቲፊክ ወርልድ ወይም ደግሞ ቴክኖሎጂ ያስድ የሆነ ወርልድ በበዛበት ጊዜ በጣም ቻሌንጂንግ ነው። በተለይ ዲስትራክሽን ከፌስቡክ፣ ከኢንስታግራም፣ ከቲክታክ፣ ከቴሌግራም፣ ሞቦግራም፣ መሴንጀር የተለያዩ አይነት የሰው ልጅ ኮሚኒኬት የሚያደርግባቸው ሶሻል ሚዲያዎች አሉ። እነዚህ ሶሻል ሚዲያዎች ደግሞ የራሳቸው ብለም የሚል ሳውንድ አላቸው። ያ ሳውንድ ሳይንቲፊካሊ ተጠንቶ ነው የተሰራው፣ የሰውን ልጅ ለመያዝ ማለት ነው። አጥንተው ነው የራሳቸውን ማርኬቲንግ ስትራቴጂ ነድፈው የሰውን ልጅ እዛ ላይ ብዙ እንዲቆይ ለማድረግ ነው የሰሩት። ከለሮቹ እራሳቸው የተቀናበሩበት መንገድ የሰውን አእምሮ ለመያዝና እዛ ላይ ለማቆየት ነው። ቲክታክ አንድ ደቂቃ የሆነበት ወይም ደግሞ ሶስት ደቂቃ ሊሚት የሆነበት ምክንያት የሰው ልጅ ትንሽ እያየ ይወጣል ብሎ ከሰላሳ እና ከቀኑ ሙሉ ሁላ እያባከነ እንደሚውል ስለሚያውቁ ነው። የሰው ልጅ የማይንድ ሴት እንዴት እንደሚሰራ ስለተረዱ ነው እነዚህ ቢዝነስ ማኖች ይህንን ያደረጉት። ስለዚህ ይህንን እወቁና ሶሻል ሚዲያዎቻችሁን ቀንሱ። ለዚህ ስፔሲፊክ ታይም ይህንን ሰው አወራለሁ፣ ይህንን ጽፋለሁ፣ ጻፉ፣ ኮሚኒኬት አድርጉ። ከዛ በኋላ ሎግ አውት ሪሙቭ፣ በቃ ጨርሱ። ቲክታክ ገብቼ የምትሰሩት ስራ ካለ ፋይን፣ ማትሰሩት ስራ ካለ ደግሞ ላይክ ያደረጓቸው ወይም ደግሞ ፎሎ ያደረጋቸው ሰዎች ካሉ እዛ ላይ ማን ነው ፎሎ ያደረግኩት፣ እከሌ ዛሬ ቪዲዮ ለቋል፣ ኖቲፊኬሽን ከገባ የሚጠቅም ቪዲዮ ነው፣ የሚያገለግል ቪዲዮ ነው፣ እኔን ባይጠቅመኝ እንኳን እኔ ሰምቼው ለሌላ ሰው ባስተላለፍ ወይ ሼር ባደርገው የሚጠቅም ነው። ይሄንን አናላይዝ አድርጎና ገብታችሁ እዩት። ከዛ በኋላ ሪሙቭ ኢት፣ በቃ ከት ማድረግ ወዲያው ማቆም። ይሄንን ስታደርጉ እዛ ጋር አእምሯችሁን እያሰለጠናችሁ ትመጣላችሁ። ሶሻል ሚዲያው እንዳይቆጣጠራችሁ ለራሳችሁ አጥር ትሰራላችሁ። ለራሳችሁ አጥር ስትሰሩ ከውጭ የሚወረወርባችሁ ድንጋዮች፣ ከሶሻል ሚዲያ የሚመጡ ኔጌቲቭ ኮመንቶች፣ ኔጌቲቭ እይታዎች፣ ኔጌቲቭ አይዲያዎች ወደ ውስጣችሁ አይገቡም። ያኔ ከዚህ ዲስትራክሽን ራሳችሁን ትከለክላላችሁ ማለት ነው። በምትሰሩበት ጊዜ ደግሞ ኤቭሪ ሶሻል ሚዲያ ኦፍ ማድረግ ነው። ራሳችሁን ኦፍ አድርጋችሁ ኖቲፊኬሽኖቹ እንዳይገቡ ኖቲፊኬሽን ቤሉን ማጥፋት ነው። ይሄኔ የሚመጣው ድምፅ ስለሌለ ስራችሁ ላይ ስቲክ አድርጋችሁ ስራችሁን ስትጨርሱ መመለስ ያለባችሁን ትመልሳላችሁ። ኢሜይል ሊሆን ይችላል፣ አሁን የዘረዘርኳቸው ሌሎቹ ሁሉም ሊሆኑ ይችላሉ። እነዚህ በአጠቃላይ እንዳይገቡባችሁና እንዳይቆጣጠሯችሁ እንዳይረብሻችሁ ማድረግ ነው ማለት ነው። ሌላው ደግሞ ቤት ውስጥ በምትሰሩበት ጊዜ ልጆች እንዳይረብሿችሁ፣ ሚስታችሁ እንዳትረብሻችሁ፣ እህት ወንድሞቻችሁ እንዳይረብሿችሁ ገለል ያለ ቦታ መፈለግ ነው። እንደዚህ ገለል ያለ ቦታ የራሳችሁ የሆነ ሩም ከሌላችሁ ላይብረሪ ያለበት ቦታ መሄድ፣ ኢንተርኔት ካፌዎች ውስጥ ሄዶ ራስን ሰብሰብ አድርጎ ለማንበብ መሞከር፣ ከተቻለ ደግሞ ጸጥ ያለ ረጭ ያለ ቦታ እንደ ፓርክ አይነት ነገር አካባቢያችሁ የሚገኝ ከሆነ እዛ ሄዳችሁ ለማንበብ መሞከር እና ደግሞ ጓደኞቻችሁ ጋር ምናልባት ፍሪ ስፔስ ካለ ጠይቃችሁ እነሱ ማይጠቀሙት ከሆነ እዛ ሄዳችሁ የምትሰሩትን ስራ በስነ ስርዓት ሰርታችሁ መመለስ ትችላላችሁ ማለት ነው። ስራ ቦታ ሆናችሁ ደግሞ ጓደኞቻችሁ ዲስትራክት የሚያደርጓችሁ ከሆነ ስትሪክትሊ ተናገሩ። በቃ ዛሬ ስራ ላይ ነኝ፣ ስራዬን እየሰራው ነው፣ አትረብሽኝ። ቴልሂም በቃ ንገሯት የምትረብሻችሁ ከሆነ። ምክንያቱም የእናንተን ከፍ ማለት የማይፈልግ ጓደኛ ከሆነ አይጠቅማችሁም። ድሊት ሁላ ልታደርጉት ትችላላችሁ ከጓደኝነት መዝገባችሁ ላይ። ስለዚህ ዲስትራክት የሚያደርጓችሁን ነገር ወይም ደግሞ የሚረብሿችሁን ነገሮች ከህይወታችሁ ላይ ቀስ እያላችሁ አስወግዱ። ይህንን ስታስወግዱ ህይወታችሁ ላይ ልምዳችሁ እየሰፋ ይመጣል። ልምዳችሁ ሲሰፋ፣ ይህንን ማድረጋችሁ ሲሰለጥን
ውጤታማ የሆናችሁ ትመጣላችሁ ማለት ነው። እነዚህ ልምዶች ደግሞ ወደ ሌላ የህይወት ዳይሜንሽናችሁ በሰፋ መልኩ ያድጋል። ወደ አምስተኛው ስናልፍ አምስተኛው ፖሞዶሮ ቴክኒክ ይባላል። ፖሞዶሮ ታይመር እየተባለ ነው የሚታወቀው። ኦንላይን ላይም ፖሞዶሮ ብላችሁ ሰርች ብታደርጉ ታገኙታላችሁ። አፕሊኬሽኖችም አሉት በፖሞዶሮ ቴክኒክ። ፖሞዶሮ ቴክኒክ ነገራቶችን ሼጁል ካደረጋችሁ በኋላ ደግሞ ቅድም ዲስትራክት የሚያደርጓችሁ ነገሮች ከከለከላችሁ በኋላ ፖሞዶሮ ቴክኒክ በጣም ነው የሚጠቅማችሁ። የፖሞዶሮ ቴክኒክ አቆጣጠር 25 ደቂቃ ሰርታችሁ ለ5 ደቂቃ ማረፍ ነው። ይህንን ከፈለጋችሁ በራሳችሁ እይታ ወይም ደግሞ በራሳችሁ ሪዚሊየንስ እና ጽናት ከፍ ልታደርጉ ትችላላችሁ። ግን የሰው ልጅ አእምሮ እስከ 25 ደቂቃ ድረስ ተጠንቶ ነው እንደዚህ የሆነው። ባይዘዌ ተጠንቶ ነው ለፕሮክራስቲኔት ሳያደርግ ደከመኝ ሰለቸኝ ሳይል ድካም ውስጥ ሳይገባ ሊሰራ የሚችለው ለ25 ደቂቃ ነው። ይሄም ኒውሮን ሳይንቲስቶች እና ኒውሮን ባዮሎጂስቶች አጥንተው የደረሱበት ደረጃ ነው። እና 25 ደቂቃ የምትሰሩትን ስራ ስቲክ አድርጋችሁ 25 ደቂቃ የሆነ ስራ እሰራለሁ፣ ከዛ በኋላ 5 ደቂቃ አርፋለሁ፣ 30 ደቂቃ ሆነ፣ ከዛ በኋላ አሁንም እንደዛው ሌላ ስራችሁን 25 5 ስንት ሆነ 1 ሰዓት ሆነ፣ ከዛ በኋላ 25 5 1 ሰዓት ተኩል ብትጨምሩ የምትሰሩትን ስራ ቀን በቀን እንደዚህ ብትሰሩ በጣም ኢፊሽንት ትሆናላችሁ፣ በጣም ውጤታማ ትሆናላችሁ። ይህንን ቴክኒክ ኦንላይን ሰርች አድርጋችሁ ልታገኙ ትችላላችሁ። ጉግል ፕሌይ ስቶር ላይ ደግሞ አፕሊኬሽኑን ልታገኙ ትችላላችሁ። ተጠቀሙበት፣ በጣም ያግዛችኋል። ሌሎች እንደውም ከፎከስ ጋር ይህን ልምድን ከማካበት ጋር የሚያግዙ አፕሊኬሽኖች አሉ። እነሱንም ዳውንሎድ አድርጋችሁ እዛው ይህንን ሰርች ስታደርጉ እዛው አብራችሁ ታገኛችኋላችሁ። እዛው አይታችሁ ብትጠቀሙባቸው እመክራለሁ። በጣም አሪፍ ናቸው። ፕሮዳክቲቪቲያችሁን በጣም ከፍ ያደርጉታል። ስድስተኛው ሪዋርድ ማድረግ ነው። ራሳችሁን መሸለም ነው። ራሳችሁን ማሞገስ ነው። ሪዋርድ ማድረግ። ሪዋርድ ማድረግ ሲባል ሰርታችሁ ካጠናቀቃችሁ በኋላ ለምሳሌ ለሰራችሁት ስራ የሆነ ቲፕ ይሰጣችኋል፣ ወይ ቦነስ ይሰጣችኋል፣ ወይ ደግሞ ደሞዝ ይከፈላችኋል አይደለም። እናንተም አእምሯችሁን በጣም እንዲሰራና ሞር ኢፊሽንት እንዲሆን ምን ታደርጋላችሁ? ሪዋርድ ሲስተም ለራሳችሁ ታዘጋጃላችሁ ማለት ነው። ይህንን ይሄ ከሱስ ጋር ምናምን ማገናኘት የለባችሁ። ሞር አሁን ደስ የሚላችሁ ሾው ካለ፣ ደስ የሚላችሁ ፊልም ሲሪየስ ካለ እና ደግሞ ደስ የሚላችሁ የምግብ አይነት ካለ፣ ደስ የሚያሰኛችሁ የጁስ መጠጥ ካለ፣ የሆነ ስራ ሰርታችሁ የሆነ የምታከናውኑትን ክንዋኔ ሰርታችሁ ስትጨርሱ አእምሯችሁን ዛሬ ጀግና ነህ፣ ጎበዝ ነህ፣ መስራት ያለብህን በስነ ስርዓት ሰርተሃል፣ አደንቅሃለሁ፣ በርታ፣ ጠንክር ብላችሁ ሄዳችሁ ያንን ለራሳችሁ መሸለም። መብላት ካለባችሁ ያንን ደስ የሚል ምግብ ወይ ቤታችሁ ሰርታችሁ ሊሆን ይችላል፣ ወይ ሬስቶራንት ሊሆን ይችላል፣ ወይ ደግሞ የተሰራ ገዝታችሁም አምጥታችሁ ሊሆን ይችላል። መብላት በቃ ራሳችሁን ማሞካሸትና ያንን ስላደረጋችሁ ራሳችሁን አፕሪሺየት ማድረግ። ሪዋርድ ስታደርጉ ሞር አእምሯችሁ ያንን ነገር ለመስራት በዛዊ ለመሄድ ይሄ ፖዘቲቭ አፊርሜሽናችሁ በጣም ያበረታተዋል እና የሚያግዛችሁን የሚያነቃቃችሁን ሆርሞን ዶፋሚን እንድታመነጩ ያግዛችኋል ማለት ነው። እና ደግሞ በሽልማታችሁ ውስጥ ደግሞ ከፈለጋችሁ ሄዳችሁ የምትጎበኝበትን ቦታ ወይም ደግሞ ሄዳችሁ የሆነ የምትንሸራሸሩበትን ቦታ ልታካተቱበት ትችላላችሁ። እንዳላችሁ ኢኮኖሚክ ባላንስ እና እንዳላችሁበት አካባቢ ይወሰናል። ወደ ሰባተኛው ስትሄዱ ወይም ደግሞ ስናልፍ ቀለል ካለው መጀመር ነው። ብዙ ጊዜ ሰዎች አእምሮ ከባዱ ነገር ሰርቶ ከመጣ ቀላሉ ነገር ይቀለዋል ብለው ያስባሉ። መጀመሪያ ከከባዱ መጀመር የለባችሁ።
እኔ ድሮ ተማሪ ያለው ምን አደርግ ነበር? መጀመሪያ ሙሉ ኳስቲኑን ፈተናውን ሙሉውን አነበዋለሁ። መጀመሪያ ማለት ነው። ሙሉውን አንብቤ እዛ ውስጥ እኔ ማቀው ሞር በጣም ስቲክ አድርጌ ልጽፍበት ላብራራው የሚችለው ልሰራው የሚችለው ካልኩሌሽን የቱ ነው የሚለውን አናላይዝ አደርጋለሁ። ያንን ማድረጌ ምን ያደርግልኛል? አእምሮዬ በራሴ የተለማመድኩት ቴክኒክ ነው። አእምሮዬ ፕራይም ያደርጋል ማለት ነው። ይሄ አሶሺየት የሚያደርግ ኒውሮናል ሰርኪዩት አለና ፕራይም ያደርጋል። ከዛ በኋላ እኔ አንዱን ስሰራ ለዛኛው ጥያቄ መጀመሪያ አይቶት ለነበረው መልስ ማዘጋጀት ይጀምራል። ይህንን እየመለስኩኝ ማለት ነው። እና በጣም ኢፊሽንት ነው የሚያደርገው። አብዛኞቹን ፈተናዎች ደግሞ በዘነ ስርዓት ነበር መሰራቸው። ጥሩ ውጤት ማምጥቼ ነው የተመረቁት። እና መቼም ቢሆን ማድረግ ያለባችሁ ስትሰሩ ከከባዱ መጀመር የለባችሁ። ከከባዱ ከጀመራችሁ አእምሯችሁ ሌላው ራሱ የማትችሉትና የማትወጡት ይመስላችኋል። በተለይ ደግሞ ፈተና ላይ ሲሆን ማለት ነው፣ ለተማሪዎች እና ደግሞ በስራ ላይ ሲሆን በቢዝነስ ላይ ሲሆንም ቻሌንጅ የሚያደርጋችሁን ነገር በቻሌንጅ ከሚያደርጋችሁ ነገር ወይም ደግሞ በጣም ኤግዞቲክ የሆነው ወይም ደግሞ ሚስጥር ከሆነው ነገር ስትጀምሩ ግራ ትጋባላችሁ። አእምሯችሁ ምንም ፊገራውት የሚያደርግበት ዳይሜንሽን ይጠፋበታል። ያኔ ድንብርብራችሁ ነው የሚወጣው። ጭንቀት ውስጥ ትገባላችሁ፣ ድባቴ ይወራችኋል። ከዛ በኋላ አልችልም ብላችሁ ወይ ጥላችሁ ትወጣላችሁ ወይ ለኪሳራ ትዳረጋላችሁ ማለት ነው። ግን ያ እንዳይሆን ከቤዚኩ ትጀምራላችሁ ማለት ነው። ገና እንደ ቢግነርስ ከትንሹ ማለት ነው። ልክ ኬጂ ተብሎ ዩኒቨርሲቲ እንደሚደረሰው ሁሉ እናንተም ኬጂ ከምትለው ሌቭል እዛ ጥያቄው ላይ ከኬጂ ቢዝነስ ስትራቴጂ ከኬጂ ማርኬቲንግ ስትራቴጂ ትጀምራላችሁ ማለት ነው። ያንን ስታደርጉ ሞር እዛ ላይ የመሰልጠን ካፓሲቲ ይኖራችኋል። አእምሯችሁ ያንን በመስራቱ ልክ ቅድም እንደሰጣችሁት ሪዋርድ አይነት አእምሮ ይህንን ሲሰራ ሞቲቬትድ ይሆናል ማለት ነው፣ ይነቃቃል። ስትነቃቁ ደግሞ የዶፋሚን መመንጨት አእምሯችሁ ሞር እንዲሰራ እና ደግሞ ሌሎቹን ባትችሉ እንኳን ሞር በመፍጨርጨር እንድትሞክሩ ይገፋችኋል አእምሯችሁ ማለት ነው። ስለዚህ እነዚህን ሳይንቲፊክ ሜካኒዝሞች ተጠቀማችሁ ትንንሽ ልምዶች ናቸው ሁል ጊዜ ልታደርጓቸው የምትችሏቸው፣ ግን ደግሞ ወደፊት ትልልቅ ለውጦችን ህይወታችሁ ላይ የሚፈጥሩ ናቸው። እነዚህን በስነ ስርዓት ህይወታችሁ ላይ ተግባራዊ አድርጋችሁ እንድትጠቀሙ እመክራለሁ። እና ከዚህ በኋላ አዳዲስ ቪዲዮዎችን ስለምለቅ ምን ማድረግ አለባችሁ መሰላችሁ? እዛች ጋር ሰብስክራይብ ምትል የሆነች ቀይ ያለች እሷን ጠቅ አድርጉና ግራጫ አድርጓት። ከዛ በኋላ ያችን ደግሞ ቤል አይከኗን ወይም ደግሞ የደወል ምልክቷን ተጫኑ። ቤተሰቦች እንሆናለን፣ እህት ወንድሞች እንሆናለን። ሀሳቦች ሼር እናደርጋለን። ጭንቀት ያለባችሁ፣ የድባቴ ስሜት ያለባችሁ፣ የሚደብራችሁ፣ ሱስ ያለባችሁ ሰዎች እኔ በኒውሮ ሊንግዊስቲክ ፕሮግራሚንግ ሰርቲፊኬት አለኝ እና ደግሞ በስትረስ ማኔጅመንት ዲፕሬሽን ማኔጅመንት ፕራክቲሽነር ስለሆንኩኝ እና ዩኒቨርሲቲ ውስጥም የተወሰኑ ስራዎችን እየሰራው ስለሆነ አብረን መስራት ራሳችንን መቀየር እንችላለን። ሰብስክራይብ አድርጉ፣ ቤተሰብ እንሁን፣ ራሳችንን እንቀይር፣ አእምሯችንን እናሰልጥን። እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ከዚህ በኋላም አብራችሁኝ ስለምትቆዩ ከልብ ደግሞ ጠብቃችሁ ስለምትሰሙኝ አመሰግናለሁ። ሰብስክራይብ ማድረጋችሁን እንዳትረሱ። እወዳችኋለሁ። ቀሪው ጊዜ የበረከትና የሰላም የፍቅር ይሆንላችሁ። ሰላሙን መልካም ጊዜ